ሸገር ካፌ ሸገር ካፌ ሸገር ካፌ ለና አድማጮቻችን በሸገር ካፌ በሁለተኛው ጠረጴዛ ላይ አቶ ሚዛነ ክርስቶስን ይዘን መተናል። አድማጮቻችን በዘላቂ ልማታዊ እቅዶችና ትግበራ ላይ የተጀመረው ውይይት በዚህ ሳምንትም ይቀጥላል። እንግዲህ እዚህ ሀብት ክምችትን አንስተሃል፣ የቴክኖሎጂ ልውውጥን አንስተሃል፣ የእውቀት ጥበቃ ወይንም ይሄን ኢንተሌክቹዋል ፕሮፐርቲ ላይ የሚያጠብቀውን ዓለም አቀፍ ህጎችም እንደዚሁ አንስተሃቸዋልና የኛ ሀገር የኢንዱስትሪ ትራንስፎርሜሽን እንቅስቃሴ እነዚህን ሁሉ ነገሮች ያገናዘበ ነው ወይ? መሆንስ የለበትም ወይ? ምንድናቸው ትኩረት ሊሰጣቸው የሚገቡት ነገሮች? ወደሚሉት እንሂድ ሚዛን። እንግዲህ የኛ ምንድነው ባንድ ወገን በቅዳ ወጣት ደረጃ የኢህአድግ መንግስት መጀመሪያ ላይ የጀመረበት የትልቁ የግብርና መር የሆነው የኢንዱስትሪ ልማት የሚባለው ካሄድ እሱ ራሱ ያቅዱና ውሳኔው እዛ ላይ መሆኑ አንደኛው ትልቁ ርምጃ ነው። ግብርና እና ብዙ አይነት ትችት ይቀርብበት ነበር በተለይ ከዓለም ባንክ ማለትም ያገሩ ዋናው መር የሆነው የአምስት አመት እቅድ የመጀመሪያው የአድሊ የሚባለው እሱ በእንደዛ አይነት መዋቀሩ ምንነሱ ከመያራምዱት አንደኛ የመንግስትን ድርሻ በኢኮኖሚ ውስጥ ያለውን ድርሻ እናሳነስ የሚለው ነው። ግብርና መር ደግሞ ከተባለ ደግሞ አንደኛው በዛን ጊዜ የነበረው ያ ትንሹን ገበሬ ትንሹን አርብቶ አደር ዋና ኢንዱስትሪ ልማት የመሰረት አረጋዋለሁ የሚል አቋም ይሄማ የመንግስት ድርሻና የመንግስትን ስራ ያበዛዋል ስለዚህ መንግስትን አስተልቃለሁ ከማለት ነው ምንቆጥሮ የሚል ነበር። ሁለተኛ መንግስት ደግሞ የገቢ ምንጭ የለኝም ከግብር እማገኘው እንግዲህ ይሄንን ገበሬውን አስቀድማለሁ ካለ ገበሬው ደግሞ ብዙ እንደውም ወጪ ያስወጣዋል መጀመሪያው ላይ እንጂ ከገበሬው ላይ ብዙ አምጣ ልለው አልችልም። እንዲያውም ብዙ ነገር ድጎማና አቅርቦት ነው ማረግለት። ብዙ ብድር አቅርብለታለሁ፣ ግብአት አቅርብለታለሁ፣ ብዙ ኤክስቴንሽን ሰራተኛ አቅርብለታለሁ የሚለው ወጪ ነው። ግን ገበሬው ምናልባት በነበረበት የምርት ደረጃ ምላሹን ሊያቀርብ አይችልም በግብር መልክ። ስለዚህ ለዛ ያሉኝን ልዩ ልዩ የገቢ ምንጮች ጨብጬ ይዣለሁ ገቢ የሚያስገኙልኝም በማለት ትልልቆቹ እነ ባንክ እና እነ ቴሌኮም የመሳሰሉት መሰረተ ልማታዊ የሆኑና በዛ ላይ ደግሞ በጣም ብዙ ገንዘብ የሚያስገኙ ለድ መንግስት የሚያስገኙ ተቋማት አሉ። በሌላ በኩል ደግሞ ከዚህ ከባለሀብቱ ላይ ከቃስ መጪዎች ላይ የምናም ላይ እሱ ላይ ደግሞ ከበድ ያለ ጫና በማድረግ ማለት ነው። በዛ ላይ ደግሞ የገቢ ቀረጥ ከውጭ የሚመጣ ጉምሩክ ማለት ነው የተለያዩ አይነት አሉ። ግን ታሪፍ ነው ሚም ያው ታሪፎች አሉ ለእያንዳንዱ ቃይ ተመደበ አሁንም ከፍ ያለ ነው በብዙ ነገሮች ላይ። ነገር ግን ደግሞ ያው የነጋ ድራስ መጻፍ ላይ እንዳየ ነው አበረታች የሆኑ ነገሮችን ማለትም ወደ ምርትና ምርታማነት የሚወስዱ ቃዎች ማስገባት ላይ ነጻ የሚሆንበት ሁኔታ አለ ማለት ነው። ፋብሪካዎች ለማስመጣት እንዲሁም ደግሞ ገቢ የሚያስገኙ ለሀገሪቷ እነሱ ለማምጣት የሚደረጉትን የሚያበረታታ ፖሊሲዎች በግልጽ ተቀመጡ ማለት በዛን ጊዜ። እንዲሁም ደግሞ ትልልቅ ነገሮችን ማለትም ማዳበሪያ ምናምኖች የመሳሰሉት ለገበሬው የሚያስፈልጉ ነገሮች ደግሞ መንግስት ራሱ ዋናው ሸማች ዋናው አቅራቢ የሚሆንበትን መላመት አምጥቶ መስራቱ በጣም ትልቁ ጅምር ነው። በጣም ያደላ ለገበሬው ያደላ ደግሞ ተዳራሽ የሆነ አቀራረብ ነበረና እነዚህ ነገሮች በጣም ማለት እንደ ወደ አቃቂር ያውጡ ከታዘዘው መዳኒት ውጭ ናቸው ለዚህ። አዎ አዎ። እና ይሄ እንግዲህ ይሄ ጅምሩ በጣም ትልቅ እንትን ነበር ማለት ነው። ከሱ ጋር ደግሞ በተያያዘ መንገድ ደግሞ የመንግስት ደግሞ ትኩረት ያው የዚህ የመንገድ ስራዎች እጅግ በጣም ማለት ከምናልባትም በ5000 በመናም የተወሰነ ሃይዌይ ነው የነበረን አሁን ግን በአጭር ጊዜ ውስጥ ወደ 120 ሺህ ኪሎ ሜትር የደረሰበትና ሁለተኛ ደግሞ አገሩን ደግሞ ከጥግ እስከ ጥግ ትንሽ መኪና መኬድ የሚቻልበት አይነት አወቃቀር ደግሞ እሱ ደግሞ በጣም ፈጣንም ነው። በዛ ላይ ደግሞ በኢትዮጵያ የድህነት ደረጃ እጅግ በጣም የሚደነቅ ነው።
ከሱ ጋር ተያይዞ የሚደረጉት የሥራ ፈጠራዎች የምኖች ደግሞ በጣም አጋዥ ነበሩ ለማለት ይቻላል። እና ይሄ ዘመን አጀማመሩ ጥሩ ነበረ። ከዚህ ጋር እንግዲህ ተያይዞ ምንድነው ያለው ወደ ኢንዱስትሪ ሽግግር የሚባለው ስትራቴጂ ላይ አንደኛ የግል ባለሀብቱ ዋናው ሞተር ነው፣ ዋናው ቀስቃሽና ዋናው ጎታች ሎኮሞቲቭ ነው የሚለው በሂል ትንሽ ከዛኛው ካልነው የኒዮ ሊበራል እና ከነ ዓለም ባንክ አመካከር ጋር የተያዘ ዝንባሌ ያለው ለማለት ይቻላል። ምክንያቱም እርግጥ የግል ባለሀብቱ በተለይ በእኛ ሀገር ውስጥ ያለው ከዚህም በፊት ስናወራ የነበረው ምንድነው የባለሀብቱ አወጣጥ ከኢምፖርት ኤክስፖርት ከገምቶ ከማከራየት ከአገልግሎት ጋር የተያዙ እና ደግሞ ለመንግስት አቅርቦት ማለትም ከውጭ ሸምቶ በማቅረብ ላይ የተመሰረተ እንዲህ የመሳሰሉ ንግድ ከሚባለው ጋር የተያያዘ ነው። በአጠቃላይ በሁሉም ዘርፍ የአምራች ኢንዱስትሪያላይዜሽን ደግሞ ዞሮ ዞሮ ይሄንኑ ያልነውን ባለሀብት በመሬት በጭሰኛ የሚያሳርስ የነበረ ከሆነ በልዩ ልዩ አይነት እንግዲህ ሀብት ብቻ ኪሱ አስገብቶ ባለቤት ሆኗል እንበል፣ ብዙ ንብረት አለው ብዙ ገንዘብ አለው የሚባለው የኢንዱስትሪ ፖሊሲ እሱን ወደ አምራችነት ወደ ኢንቨስተር ማለት ነው ለመገልበጥ የሚያደርገው ጥረት በጣም ራሱን የቻለ ከባድ የሆነ መላ ይፈልጋል። ያ ባለሀብቱ ራሱ ግን አይደፍረውም ለማለት ነው። አድካሚ ነው፣ አስቸጋሪ ነው። አስቸጋሪ ነው፣ አድካሚ ነው። ሁለተኛ ደግሞ ከእውቀት ጋር በጣም የተያያዘ ስለሆነ እዚህ ውስጥ እንዴት አድርጌ የሚልበት የሚያመነታበት ሁኔታ ይሆናል። ግን ወደ ባለቤትነት ወደ ባለድርሻነት እንዲደፍር የምታደርጊው ዘዴ ከምን ጋራ? ከእውቀት ከክህሎት ጋር እሱን ከመገንባት ጋር የተያያዘ ደግሞ በስተጎን የሚካሄድ ኃይለኛ መሰረት መጣል አለበት ማለት ነው። ስለዚህ የእኛ የቀድሞውም ትምህርት ከአምራችነትና ከኢንዱስትሪ ከሳይንስ ከቴክኖሎጂ ጋር የተያያዘ አካሄድ በብርቱ አልነበረም። እርግጥ አለ አሉ ማለት ነው ትንን ግን ከአገሪቷ ትልቅነትና ከአገሪቷ ገበያ ከአገሪቷ ያላት የተፈጥሮ ሀብት ከነዚህ ጋር ከተያያዘና ከሀገሪቷ እጅግ ኃይለኛ የሆነ የድህነትና የምርት የአቅርቦት ፍላጎት ጋር የሚመጣጠን የተስፋፋ የሰው ኃይል የላትም በእውቀት ደረጃ ማለት ነው። የተዘጋጀና የተጠራቀመ አዎ። ለደቢቱ ደግሞ የዘላቂ ልማት የዚህ የማከማቸት የሚባለው ሀገራዊ የሀብት ክምችት የሚባለውን ትርጓሜ ስንሄድበት አኪሚሌሽን ይሉታል። ነገር ግን እሱ ላይ ደግሞ ትኩረቱ በደንቡ በቅድ ደረጃ በደንቡ አልተሰጠውም። ስለዚህ እሱንም ከጎን እናስቀምጠውና ለጊዜው ግን ይሄ ስላልነበረ የመር የሚለው ወይም ደግሞ ባለሀብቱ ነው በሚባልበት ጊዜ ባለሀብቱ ያችን የተመቻችለትን ማበረታቻዎች ያያታል። ስለዚህም አችንማ ዝም አላትም የሚል ዝንባል ይሆነዋል። ሁለተኛ ደግሞ በአቋራጭ ደረጃ ደግሞ የሚያረጋት ደግሞ ምንድን ነው ዋና ተጓዳኝ የሆነ የውጭ ደግሞ ኢንቨስተር የማምጣት ይሆናል ማለት ነው። የማቀባበል ነገር ይሰራል ማለት ነው። ያም በሚያደርግበት ጊዜ ወደሚመቸው ነው የሚያደርገው ማለት ነው። አንዳንድ ጊዜ እሱ ወይ ወደ ደላላነት ወይ ወደ ምናምን ይሆናል፣ በተለይ በጣም ግዙፍ ነገር የሚፈልግ ከሆነ። ስለዚህ እሷ ላይ አይ እኔ ትንሽም ድርሻ ብትሆን ለእኔ ትበቃኛለች። ምክንያቱም ኢትዮጵያ ውስጥ እኮ እስከ ደርግ በወጣበት ጊዜ እኮ 100,000 ያለው የለም። በጣም እንደውም የግል ኢንቨስትመንት ከ500,000 ብር በላይ መሆን የለበትም የሚል ህግ ነበረ። ህግማ በዛ ጊዜ ነበረ፣ ግን ይሄ ነጻ ገበያው ምናምን ቅይጡ ምናምን መጥቶ መጨረሻ ላይ ኢህአዴግ ከገባ በኋላ ባለ ሀብቶችን አበረታታለሁ ብሎ በሰበሰባቸውና በዛ አይነት ድጋፉን ምናምኑን ካመቻቸን በኋላ ባለ ሀብት ነኝ የሚለው ሁሉ ገና ብዙ ነገር ከመንግስትና ከህዝብ የሚጠብቅ ነው እንጂ የራሱ አለኝ የሚለውና የተንሰራፋ ነገርና የቀመጠ እርሻ አለው ለማለት አይቻልም። ግን ከህዝቡ ከሌላው የኑሮ ደረጃ ጋር ሲታይ ደግሞ ትንሽ ከፍ ያለች ነገር ስለነበረውና በዛ ላይ ደግሞ በመንግስት ትልልቅ ተቋማት ውስጥ በተለይ አምራች ተቋማቶች ውስጥ የሰሩት በኮንስትራክሽንም ሆነ በፋብሪካም ሆነ በምን የሰሩት ደግሞ ችሎታውንም ትንሽ ቀስመዋታል። ስለዚህ እነሱን የሚያበረታታ ችግር ነበር ማለት ነው። ስለዚህ ይሄን አይነቱ አጀማመር ያንን ባለሀብት በአንድ ወገን ቶሎ ብሎ ወደ ውጭም ወደ ምንም እየሄደ የሚያደርጋቸው ግንኙነቶች ለቀቅ በማድረግ የመሰለውን አይነት ኢንቨስተር እንዲያመጣ ያደርጋል ማለት ነው። እና መጀመሪያዎቹ ኃይል አቅርቦት ባልነበረበት ጊዜ
ያው ባላብቱ እዛ ላይ ትልቅ ድርሻ ሊኖር አይችልም ማለት ከባባ ነገሮች ናቸው። ስለዚህ የመሰረት መንገድ ለምሳሌ ባላብቱ አቀርባለሁ አይችልም። እነዚህ ነገሮች በመላ ያው የመንግስት ድርሻዎች በጣም ትልቅ በነበሩበት ጊዜ ያንን ለማለት አይቻልም። እና አሁንም ደግሞ የመንግስት ድርሻ እና የመንግስት ጎታችነት ማለትም ሞተርነት ትልቁን ድርሻ መያዙ በደንቡ መቀበል ያስፈልጋል። ምክንያቱም ያ የኢንዱስትሪ ስትራቴጂው ያ ከቅድም ካልናቸው ካስቀመጥናቸው ራስን የቻለ ተደራሽ ሆነ ለታ ደግሞ የተቀረውን ህዝብ እጅግ በጣም ድህነት የመጣን ማለም ካለም የመጨረሻው ዝቅተኛ ደሃ በመንባልበት ዘመን የተነሳሳ ጅምር ስለሆነ እሱን ቶሎ ወደ ተደራሽ የሆኑ ነገሮች የሚያከፋፍል በተለይም በቀደም ዳኖ የኢንዱስትሪው ለገበሬው ምርታማነት አጋዥ አበረታች የሆኑ ነገሮች ላይ ያነጣጠረ ያተኮረ መሆን አለበት ማለት ነው የኢንዱስትሪ ስትራቴጂው ራሱ። ስለዚህ ለዛም የሆኑት አማራጮች በውጭ ኢንቨስተሮች በቀላሉ ሊቀርቡ አይችሉም። አንደኛ የውጭ ኢንቨስተር እዚህ ሀገር በብር ለመሸርቸር የሚመጣበት ጉዳይ የለውም። ብሩን ምን አረጋታለው ነው የሚለው። ከቸረቸርኳት ደግሞ ዋስትና ሰጠኛለው ወይ እቺ ከውጭ ሀገር በዶላር ኢንቨስት አድርጌ የኔን የሰራተኞች የኔን ቴክኒሽያኖች ደሞዝ በዶላር ከፍለ እንዲሁም ደግሞ ፋብሪካውን ጋር በዶላር ከከፈልክ በኋላ ነገራ ደግሞ ከዛ ማመጣውን ትርፍ ምላሽን እስካገኝ ትርፌን እስከማገኝ ድረስ በዶላር እየመዘርኩኝ ለኔ ፋብሪካ ባለቤቶች ለመላክ ተፈቅድልኛለሁ የሚለው ጥያቄ መሰረታዊ ስለሆነ ያንን እንደማበረታቻ ያቀርባል። እንዲያቀርቡም ይገደዳል አለበለዚያ ምን ብሎ ይመጣል። ስለዚህ እነዚህ ናቸው። ሁለተኛ ደግሞ መጀመሪያ ላይ ያው ኃይል አቅርቦት የማይፈልጉት ነገር ሌላ ነገሮች አቅርቦቶች የሚፈልጉትን እና አበባ ቀድመው መጡ። የነዚህ እንግዲህ አጎታቾችና አቅራቢዎች እርግጥ የግል ባለሀብቶች ናቸው፣ ከዳያስፖራም ከምንም የመጡ ናቸው። ነገር ግን አበባ ላይ በሚገባበት ጊዜ በብዙ ነገር ብዙ ይሄ ዘላቂና ተዳራሽ የሚባለውን እንዲሁም ደግሞ አገር ውስጥ የሚተላለፍ የቴክኖሎጂ ክህሎት ምናልባትም ግብርና ጋር የተያያዘ ጅምር ስለሆነ እሱን ወደ እኛ ገበሬ በቀላሉ ሊያስተላልፍ የሚችል ሊያዛምት ሊያስፋፋ የሚችል ሊያራባ የሚችል ነው ወይ የሚለው የመረጣ ይህን ኢንቨስተር ለምን መረጥኩት የሚለው ላይ ያንን የሚመልስ ጅምር አልነበረም። ነገር ግን በአንድ በኩል እንትን ያለው ምንድን ነው በአውሮፓ በአሜሪካ በምን ደረጃ ፖለቲካ ጥቃት ይመጣበት ነበር መንግስት ምን ለውጭ ኢንቨስተር ለግል ባለሀብቱ በሩ ጽንፈኛ ነው፣ ሶሻሊስት ነው፣ ኮሚኒስት ነው ምናምን እየተባለ ማለትም ገድፈውታል። እንግዲህ ማርክሲዝሙ ምኑ ምኑ ሲሉ ስለሰምቶ አይታወቅም። ዴሞክራሲ፣ ነጻ ገበያ፣ ገበያ መር የሚለውን ሲሉ ቆይተዋል እንግዲህ በገቡበት ጊዜ። ነገር ግን ያቺ የበፊቷን ታሪካቸውን ሁላችንም ታሪክ የነበረችዋን ታሪክ መተው የአገሩን ጠረን ዋናው እሱ እንዲሆን በማድረግ ብዙ ነገር ይከላከሉ ስለነበረ የነዚህ የውጭ ኢንተረስቶች መምጣት እና አንድ ምንም ነገር ሌላ ነገር በማቅረብ በማንችልበት ያለ ኃይል አቅርቦት ፋብሪካ አይታሰብም። በዛ ጊዜ ኢትዮጵያ ውስጥ የነበሩት እነ ታቦር እነ ምናምን ብዙ ነገር የሚያመርቱ ሲሚንቶ ፋብሪካዎች በሙሉ የተዘጉበት ዘመን ነው። አዎ አዲስ አበባ በፈረቃ መብራት በሳምንት 3 ቀን ምናምን የምናገኝበት ጊዜ ነው የቅር ፋብሪካ ማለት ነው። ያንን እንደው ኃይል አቅርቦት በሌለበት ትላልቅ ግን ያኔ ብንፈልግም ማለት ነው አዎ መጀመሪያ አንችልም ነበር። አዎ እና ብንፈልግም ምንም አይነት ነገር ፋብሪካ ሊመጣ አይችልም። ስለዚህ በዛን ጊዜ እና ዓለም ባንክ እና ምናምን ለውጭ ኢንቨስተር ይሄን ክፈቱት ይያሉ ያንዳንዱ የአመታዊ ስምምነቶች አሉ። የአይኤምኤፍ ስምምነት እዛ ላይ ሁልጊዜ ኮመርሻል ባንክን በውጭ ባለሙያ የተጠና የሽያጭ ሰነድ እንዲወጣ ምናምን የሚል ያስፈርማሉ። መንግስት እሺ ይላል፣ ከዛ በኋላ ደግሞ ሳይሆን ይቀራል። አዎ ስለዚህ እንቢታውን ሁሉ በሽታ ነበር የሚያደርገው። ማለትም እንቢ ከማለት በዘዴ አዎ። ስለዚህ እሺዋ ሁሉ በልብ እንቢታ ነበረች። አዎ እና ሁለት ደግሞ ያነጣጠሩት ደግሞ እነዚህን ነገሮች መሰረተ ልማቱን ምንም የማይፈልጉ ነገር ግን በጣም ከፍተኛ ደግሞ የውጭ ምንዛሬም ሀገር ውስጥም ገቢ የሚያስገኘውን ቴሌኮምን ካለቀቃችሁ የሚል ነው። እና ይሄ ደግሞ ሁሉም የሄዱበት እንደሆነ የታወቀ ነው። እንግዲህ ዶይቼ ቴሌኮም የጀርመኑ ብሪቲሽ ቴሌኮም ምናምን በሌላ ሀገር ደግሞ ሁልጊዜም እነ ኤቲኤንቲ እስከ በኋላ ድረስ
ምክንያቱም ለምንድን ነው በተለይ ከሁለት ዓለም ጦርነት በኋላ ምናም ከተንትን ካሉ በኋላ በግል ባለሀብት አቅም የማይሰሩትንና ግን ደግሞ ለሁሉ ሰው መተዳራሽ መሆን ያለባቸውና ከግብር ማለት ከፐብሊክ ጉድስ ምንድነው የህዝብ አገልግሎት ላይ የተመሰረቱን ነገሮች በሞላ ለሁሉም እንደሚመችል አድርጎ ለመስራት የመንግስት ተቋማት ነበሩ ደግሞ እጅግ በጣም ስኬታማ ነበሩ ምክንያቱም ለምርምሩም ለኢንጂነሪንግም ለስልጠናውም ለትምህርቱም ለምን የሚወጣው ወጪ በባን በግል ባለሀብት ከተሰራ ወደም ተዋጣኝ ይሄዳሉ የሚል ነው ባላብቱም ሲመጣ እዚ እንደዛ ነበር የሚያደርገው ሌላ ሁለተኛው ግን ናቺ ከዛ የምትገኘዋን ገንዘብ በአፍሪካ በሞላ በመናየው አሁን ለምሳሌ እነ MTN የሚባሉት ወይም እነ Vodafone የእንግሊዙ እነሱ ለምሳሌ እስከ 27 ሀገር ምናምን በሞኖፖሊ ያዙበት ነው ባለቤትነት የት ነው እንግሊዝ ስለዚህ እነዚህ በቢስፋፉ ርካሽ ነው ቢባል ቀልጣፋ ነው አገልግሎቱ ቢባል ምን ቢባል ለሀገሪቷ ግን ባለቤትነት የላችም ስለዚህ መሽገር ነው ይመጣጣል ሁለተኛ ደግሞ ሁሉም ሞኖፖሊዎች ናቸው በመንግስት ሞኖፖሊና በግል ሞኖፖሊ መካከል ምንም ልዩነት የለም የኬንያ ውስጥ ለምሳሌ ሳፋሪኮም 90% ድርሻ ያዘው የገበያውን ብቻውን ነው ስለዚህ ውድድር የለ በፈለገው አይነት እንትን ይለዋል እንደገና ደግሞ ሀገሪቷን የሚቆጣጠረውን ዋናው የመነጋገጃውን ኢምፔሳ የሚባለውን ገንዘብ በቴሌፎን ነው የሚሰራው ነው ኬንያ በስልክ ነው አሁን ክፍያ የሚለዋወጡ ስለዚህ የሀገሩን ብሔራዊ ባንክ ሁሉ ከጨዋታ ውጭ አውጥቶታል እንግዲህ የቴክኖሎጂ ግስጋሴ ነው ባንድ ወገን ነገር ግን ባለቤትነት እነዚህን ሌሎቹን መስፈርቶች የማያሟላ የቴክኖሎጂ ግስጋሴ ነው ማለት ነው መጥማጭ ነው ሁለተኛ ደግሞ እንግዲህ ተዳራሽነቱ ደግሞ በነዛ ላይ ሟላ ይችላል የኢትዮጵያ አሁን በብዙ ጊዜ በጣም ትንሽ ነው በጣም አልተዳረሰም በጣም ውድ እየተባለ እንትን ይላል ነገር ግን ሀቁ የሚያሳየው ምንድን ነው አንደኛ ነገር ሽፋኑ ከዜሮ በጣም ዝቅተኛ ከሆነ በተለይ የሞባይሉ ከጥግስ ከጥግ ደርሷል አሁን እኔ በጣም ብዙ ጓዛለሁ በየቦታው ከጥግስ ከጥግ ደርሷል ሁለተኛ ኢንተርኔት ውድ ነው ከሌሎች በጣም ከፍተኛ ከሚባሉት ነው ኢንተርኔት አቅርቦት ግን የሞባይል አቅርቦት ግን ከዓለም ማለት የደረጃ የውድነት ደረጃ ላይ ከዓለም 150 ምናምን ሀገሮች አሉ ዛ ሰንተሮች ላይ ቀረቡ እዛ ላይ በርካሽነቱ እስከ 18ኛ ምናምን ቀደማ ነው ያለው ስለዚህ ተዳራሽነቱና በተለይ ደግሞ የጂኦግራፊ ማለትም ከጥቂት የገጠር ቦታዎች በስተቀር በአብዛኛው ቦታ ስልክ አንስቶ ማውራት የሚቻልበት ደረጃ ደርሷል እና ይሄ የመንግስት ባለቤትነቱና የኢትዮጵያ ባለቤትነቱ ጸንቶ መቆየቱ ትክክለኛ ነው አዎ እና ደግሞ በማንም መተካት የለበትም ባይነኛው ሁለተኛ ደግሞ ከሱ ጋር ደግሞ የተያዙ ተጓዳኝ የቴሌኮም አቅርቦት የእጅ ቀፎን መፈብረክ የሞባይል ሱቆቹ የገመዶቹ አቅርቦት በየመንገዱ የምናየው እሱ ሁሉ ደግሞ በፊት በመንግስት ብቻ የተያዘ ነበረ በኮንትራት ነበረ የምንገዛው ልክ ነው ከኢትዮጵያ ቴሌኮም ቀፎ ራሱ ሌላ ክልክል ነበረ እና ይሄ ተያይዞ እና ያው ኢንተርኔት ጋር የተያዙ ገበያዎች እና ንግዶች ምኖች እነዚህ የመንግስት የቴሌኮሙኒኬሽን ኢንዱስትሪ ውስጥ በሀገሩ አቅም ያሉ ገበያዎች እና አቅርቦቶች የአገልግሎት አቅርቦቶች የቁሳቁስ አቅርቦቶች ላይ የሀገሩ ባለቤትነት ያለበት የግል ባለሀብት የሚሳተፍበት ከጥቃቅኑ እስከ ከፍተኛው ሰፊ ገበያ አመቻችቷል ማለት ይቻላል። ስለዚህ አንዳንድ ጊዜ መንግስት የያዛቸው ነገሮች ሌላውን ይቀጫሉ ከማለት ይልቅ ሌላውን ደግሞ ይወጥታሉ የሚባልም አባባል ስላለ ነው። እንደገና የኢንዱስትሪ ትራንስፎርሜሽን ጋራ የሚያያዘው የእውቀት ነገር ቀደም ተነስተዋል። የቴክኖሎጂ ልውውጥ የሚለው ጉዳይ ደግሞ እንደዚሁ ጠቀስ ተደርጓል እና የካፒታል ጉዳይ ተነስተዋል ሚዛን። በግብርናው ላይ አድሎ ያስፈልጋል። አገራችን የግብርና አገር ናት አድሎ ያስፈልጋል ብለሃል። በዚህኛውስ በኢንዱስትሪውስ ላይስ አድሎ ያስፈልግም ነበር ወይ? ምን ለማለት ፈልጌ ነው? በተወሰኑ የቴክኒክና የሙያ ትምህርት ቤቶች ውስጥ የወጡ እውቀት ያላቸው ነገር ግን የካፒታል የማፍራት አቅም የሌላቸው ሰዎችን አድሎ አድርጎ ወደ ኢንዱስትሪ መውሰድስ አይቻልም ነበር ወይ? በግል ንግድ ላይ ወይንም በግል ባለሀብቶች ላይ ብቻ ትኩረት ማድረጉ ትክክል ነበር ወይ? ይሄኛውስ አድሎ ያስፈልገውም ወይ ልፈልጌ ነው? አዎ ማለት እንግዲህ ያው ሁልጊዜ ያው ኪራይ የሚባለው ነገር አለ አይደለ? ከራይ ሰብሳቢ ምናምን ምናምን የሚባለው የመንግስት እንግዲህ አንደኛው የኢኮኖሚስት ያለው ድርሻ ብዙ የኪራይ ገጠመኝ ውስጥ ይቀመጣል ማለት ነው። ሲቪል ሰርቪሱ ፓብሊክ ሰርቪሱ እና መንግስት እንዳለ አሁን
እነዚህን በመንግስት ስልጣን ላይ ያሉ ወይም በመንግስት በመዋሎች የሚባሉት እዚህ ላይ ስለተቀመጡ ወደ ግላቸው ከወሰዱት ያው ይሄ ሙስና ምንም የመሰለ ነገር ነው ማለት ነው። ወደዛ ይወስዳል ማለት ነው። እና እነሱ እንዲዋዥቅ ወደ ፈለገበት እንዲወስዱት ቶሎ ብሎ ግኪዛቸው ገንዘብ ወደሚያስገባው የግላዊ የሆነ ነገር እንዲያደርጉበት ይፈቅዳል ማለት ነው። እንግዲህ የመንግስት በአለው ሰፊው ማለቂያ የሌለው የኪራይ ገጠመኝ ላይ ያለው ሚና ለዚህ ለኢንዱስትሪ ሽግግር ወይም ለኢንዱስትሪ ለውጥ ወይም ለኢቨን ለግብርናም ትራንስፎርሜሽን የሚኖረው ሚና ይሄን ሰብስቦ ወደሚፈልግበት እና በጣም ተዳራሽ እና ደግሞ ፈጣን ግስጋሴ ሊያመጣ ወደሚችሉት የምርት የኢንቨስትመንት የድራ ግርቦሽ የኢምፖርት ማመቻቸት ወደነዛ አድሎ እንዲያደርግ የሚያስችለው ነው ማለት ነው። ይሄ ደግሞ ህጋዊ የሆነውና ጥሩ የሚባለው የኪራይ አጠቃቀም ነው ማለት ነው። አዎ። ስለዚህ ህዝቡን የሚጠቅሙትና ለወደፊት ደግሞ ዘለቄታውነት የሚያመጡት ነገሪቷን ደግሞ ካለ ሁልጊዜም ማስሯት ካለው የድህነት ደረጃ ወደ ፈጣን የሆነ የህዝብን የኑሮ ደረጃ ወደሚያሻሽለው የምርት አይነቶች ማዘንበል ያስፈልጋል ማለት ነው። እና እነዚህን ለማድረግ እንዳልነው አንደኛው የተከማቸ የሀብት አይነቶችን በሞላ ባንድ ወገን በተፈጥሮ የታደለንን ማለት ነው ማሟጠጥ መጠቀም ማለት ነው። ሁለተኛው ደግሞ የተከማቸው ሀብት ተዳራሽ እንዲሆን ማለት ነው። ስለዚህ በግል በቤተሰቦች ማለት ነው በባለቤትነት ተያያዙ የሚባሉት የንብረት አይነቶች በተለይም ከምርታማነት ጋር የተያያዙት ክህሎት የግል ንብረት በተለይም የቤት አቅርቦት የቤት ባለቤትነት የመሳሰሉት ለየቤተሰቡ የሚሟሉ ማለት ነው። እንዲሁም ደግሞ የልዩ ልዩ ለቤት ጤናማ ኑሮ የሚያስፈልጉ የጽዳት የመሳሰሉ ነገሮች እነዚህ ነገሮችን አስቀድሞ ማቅረብ የድህነት ማጥፋት ዋናው ትርጓሜ ነው ማለት ነው። ምክንያቱም ድህነት ማጥፋት ምናምን የሚባለው አንዳንድ ጊዜ በምግብ ዋስትና ወይም በመጠጥ ውሃ ወይም በምናምን በሚሉ ውሱን የሆኑ ነገሮች በሽታን መከላከል ምናምን በሚለው ሊቀርብ ይችላል። ነገር ግን መጨረሻ ላይ እያንዳንዱ ቤተሰብ ደግሞ በጣም የተሟላና ጥሩ ደረጃ እንዲደርስ ሌሎች መሰረታዊ የሆኑ ፍላጎቶቹ መሟላት አለበት። ይሄ ነው እንግዲህ አንደኛው የምርት ማለት መንግስት በእጁ ያለውን የግብርም ሆነ ሌሎችም ከቴሌኮም ከመሳሰሉ የገቢ ምንጮች በሞላ ከውጭ ብድር ከማዕት ናቸው የመንግስት አማራጮች ማለት ነው። ከጉምሩክ የሚገኘው በመንግስት እጅ የተያዙ መሬቶችን በማቅረብ ብዙ ነገሮችና አገልግሎቶችን በማቅረብ የሚገኘው ገንዘብ በሞላ የመንግስት እጅ በገባበት ነው። ደግሞ አገራችን ደግሞ ጥሩ ነገሩ ደግሞ መሬት በመንግስት እጅ ነው። ስለዚህ ይሄ ደግሞ ትልቁ ሰፊው ድል ስለሆነ እነዚህን ያንን የኑሮ ደረጃ በፈጣን መንገድ ቶሎ ከፍ አድርገው አገሪቷን የአገሪቷን ስልጣኔ ማለት ነው በዚህ በእኩልነትና በአብሮ መኖር ትርጉም ያለው እንትን እንዲኖረው ለማድረግ ነው ማለት ነው። አንደኛው የመንግስት የሀብት አጠቃቀም። እዚህ ውስጥ ደግሞ ምንድን ነው በታሪክ ማለትም ከነ አጼ ኃይለ ሥላሴም ሆነ ከነ አጼ ምኒልክ ሆነ ከምን ጊዜ ጀምሮ የጀመሩ የክህሎትም ሆነ እንዲሁም ደግሞ የተከማቹ የአገራዊ ሀብቶች የሚባሉት ነገሮች ካሉ እነሱ ክምችታቸው ጥሩ የሚባለው በተለይ መቀጠል አለበት። ምንም ነገር መሬት መውደቅ አለበትም መጣል የለበትም የሚል ነው አንደኛው። ስለዚህ እሱን የማጣራት እንደገና ደግሞ በላዩ ላይ የመገንባት አለበት። እና እነዚህ አንደኛው እንደተናገር ነው የዘለቄታው የሚባለው አንደኛው ትርጉም ነው። ወደኋላም ሄደን ጥሩ ጅምር የሆኑትን መንከባከብ አለበት። እንደገና ደግሞ ምናልባትም በጣም በዘመናዊ ትምህርትና በተለይም በከፍተኛ ትምህርት የተከማቸው ደግሞ ክህሎት ደግሞ በጣም ውሱን ስለነበረ ከመጀመሪያው ወጥሩ እሱን ማስፋፋ ብቻ ሳይሆን ያለውን ደግሞ ማሟጠጥና እሱን ደግሞ ቶሎ ወደ ስራው ላይ አተኩሮ በእሱ ላይ መገንባት ያስፈልጋል ነው የቻይናው ምሳሌ ያመጣሁት። ለዛ ነበረ የነበሩትን ሰብስቦ እነሱ ምን ይበጃል በማለት እነሱ ደግሞ የበለጠውን ደግሞ ከባዱን ነገር የመማር የመቅሰም ችሎታቸው በእነሱ እጅ ስላለ እሱን ደግሞ እንዲያስተባብሩ እነሱን ማስተባበር ያስፈልጋል ማለት ነው። አንዳንድ ጊዜ ይሄ
የፖለቲካ ውድድሩ ምናምኑ የኢንተግሬሽን የሚባለውን ነገር ያጠፋል። ማለትም የህዝብን ክህሎት ብዙ እውቀት ይኖራል። አዎ፣ ምክንያቱም አንዳንዱ ከጨዋታ ውጭ ይወጣል፣ አንዳንዱ የሸሽቶ ውጭ ይሄዳል ምን ይላል እና እዛ ላይ ሌሎች ልዩነቶችን ትተን ግን ወደ ስራ ላይ ለመሰማራት ምን ይደረግ በሚለው ነገር ላይ ማተኮር ያስፈልጋል። ይሄ አንደኛው የብዙዎቹ የእስያ ሀገሮች ለምሳሌ እንደዛ ነበር። መጀመሪያ ላይ በጣም ተፏክተዋል፣ ማለትም ተጨራርሰዋል በከበብ ነገር። ግን ከዛ በኋላ አንደኛው ስልጣን ከያዘ በኋላ ቶሎ ብሎ እንዲሁም ሩሲያ እና ሌኒን እና ምናምን የዛሪስቶቹ ምኖችን ከገረሰሱ በኋላ ቶሎ ብሎ ትልልቆቹ ሊቃውንት ሰባስቦ ያለ እናንተን ዘልቅም እናንተን መምት ማለት አለ ሁሉን ነገር እናመቻቻለን ባካቸው አብራችን ሁሉ ብሎ ለምኑ አስቀርቷቸዋል። እና ያ እንጂ የእሱ ፖለቲካ የቦልሼቪክ ሰዎች ቁጥራቸው በጣም ትንሽ ነው። በዛ ላይ ደግሞ የቴክኖሎጂ ምናምን ክህሎት ያላቸው በመሀላቸው ብዙም አይዲዮሎግስ ነው የነበሩት ብዙዎቹ ፈላስፎች እና ደግሞ የሌበር ማለት አንቀሳቃሾች ነው የነበሩት እንጂ ፖለቲከኞች ነው የነበሩት። ስለዚህ እነዛን ደግሞ ሰብስቦ የኢንዱስትሪ የምናችን ግስጋሴያችን ሀብት ልማታችን ምናችን በእናንተ ላይ ነው የሚቆመው በማለት የማባበልም ስራ ሰርተዋል ለማለት ነው። ይህ በየቦታው እናየዋለን ለምሳሌ። እና እኛም አገር ውስጥ ደግሞ ያንን ማሟጠጥና መሰባሰብና እንዲተባበር የማድረግ ደግሞ ዋና ኃላፊነቱ ምድሉም የመንግስት ብቻ ነው። ስለዚህ ይሄ መደረግ አለበት የሚል እንትና አንድ የእናት ሀገር ጥሪ ያስፈልጋል ነው የምትለው? አዎ። ቃሉ ለምሳሌ አንዳንድ ቃሎች እርግጥ ከነ መንግስቱ ከነ ምናምን ጋር የተያያዘበት የጥሪው የውጊያ የዘመቻ የምናምን ጋር ስለሆነ የመጀመሪያው የእናት ሀገር ጥሪ ከውጭ ያሉ ኢትዮጵያውያን ወደ ሀገራቸው እንዲገቡ ነበረ። እሱም ደግሞ እሱና ደግሞ ይሄ ልማ ምንድ የሚባለው የዘመቻው የልማት ዘመቻ የሚባለው እሱም ቆንጆ አይነቱ ነበረ። የመጨረሻው ቃሉን እንውሰደው ቃሉ። አዎ አዎ። ግን ያስፈልጋል የእናት ሀገር ጥሪ በጣም በተለያዩ ሙያዎች እና ያ ምንድን ነው መሰባሰብ ያስፈልጋል ማለት ነው። ብዙ የሚሰበስብ ኢንቴግሬሽን እና አብሮ እንዲተባበር እርስ በርሱም እንዲተባበር ከመንግስት ጋር እንዲተባበር ከባለ ሀብቱ ጋር እንዲተባበር ትስስሩን የሚያጠብቁ ነገሮች በራሳቸውን በቻለ መንገድ ሲቀየሱ ከዛ ውስጥ በዛ ድርድር ላይ የሚቀርበው ዋናው እንግዲህ ምርታማነትን የሚያመጣና ከዚህ ካለንበት የድህነት አዘቅት የምንወጣበትን መላምት እንድታበጁ ነው ዋና አደራችሁ በሚል ወደዛ ትኩረቱ እንዲሆን የሚያስፈልግበት ሁኔታ አለ ማለት ነው። ይሄ የሀብት ክምችት ዘዴው አንዱ ነው ለማለት ነው። ሌላው ያልነው የተፈጥሮ ሀብት ራሱ ነጋድራስ ምንድን ነበር ያለ የሰው ጉልበት የሰው ክህሎት እስከሚጨመርበት ድረስ እና እውቀት እስከሚጨመርበት ጊዜ መሬት ውስጥ ያለና ተፈጥሮ የሰጠን እግዚአብሔር የሰጠን ነገር በራሱ ምን ዋጋ የለውም አይደለም ይላል። አዎ። ስለዚህ እሱን በምናይበት ጊዜ ያንን ሀብት ደግሞ በራሱ የሚሸረሸርበት ብዙ አይነት መንገድ አለበት ማለት ነው። አንደኛው ያው እንደ ደን እንደ የውሃ ልማት የመሳሰሉ ነገሮች እና የውሃ ሀብት የሚባክንበት ሁኔታ አለ፣ የሚጠፋበት ሁኔታ አለ፣ እየቀጨጨ እየጠፋ የሚሄድበት አለ፣ በዛ ህይወት ራሱ እየጠፋ የሚሄድበት ሁኔታ አለ። እሱ ደግሞ እንደ ሀብት ካልቆጠር ነው እሱ ላይ የምናደርገው ኢንቨስትመንት የሰነፈ እና የዘገመ ይሆናል። ስለዚህ ሀብት ክምችትና የሀብት እድገት የሚባለው እሱ ነው። ሌላው እንግዲህ ምንድን ነው የህዝብ እንግዲህ በሰፈራ ላይ የተመሰረተ ነው። ወደ ከተማ ልማት በኋላ እንመጣለን። የሰፈራ ህዝብ ሀብታም የሚሆነውና ከድህነት የሚወጣው እዛ በሰፈረበት ቦታ ላይ በሚደረገው የምርታማነት የተፈጥሮ ሀብቱን የመንከባከብ እና እዛ ባለበት ቦታ ላይ ያለውን የእድገት የስልጣኔ ማለት የትምህርትና የእውቀት ስልጠና ስራ እሱ አጠገቡ ስለተመቻቸለት ነው። መሰረተ ልማቱም አጠገቡ ስለተመቻቸለት ነው። እና ይሄ የኢኮኖሚክ ጂኦግራፊ የሚባለው ወይም ደግሞ የተዳራሽ የሚባለው ቃሉ ዋና ትርጓሜው ኢንቨስትመንትም ሆነ የመንግስት አገልግሎትም ሆነ መሰረተ ልማትም ሆነ ትምህርትም ሆነ ምንም ሆነ ሰው ሰፍሮ ባለበት አካባቢ አጠገቡ ሲሆንለት የሚደረጉትን ነገሮችን በማስፋፋት ላይ የተመሰረተ ነው። አሁን ምንድን ነው የነጻ ገበያ ኢንቨስተሩን የማበረታታት ምን የሚለው ነገር ላይ ሚዛናዊ ያልሆነ ትኩረት ከተደረገ ከበፊትም አሁን በጭቁን ብሔር ብሔረሰቦች ዘንድ ያል የተፈጠረውን የቂም እንዲቀጥል ያደርገዋል እና ያንን ደግሞ
የግል ባለሀብቱም ሆነ የውጭ ኢንቨስተር ከቁም ነገር አይቆጥሩም። እንደ ትልቅ ስጋት አይቆጥሩም። መንግስትና ህዝብ ብቻ ነው ይህንን ነገር እንደ ስጋት ሊቆጥረው የሚችለው። እና የነዛ አደጋዎች በሚመጡበት ጊዜ እኔ አሁን ለምሳሌ የብሔራዊ ባንክ የካፒታልና የውጭም የአገር ውስጥም የኢንቨስትመንት ፕሮጀክቶች አቀማመጥ የሚለው ላይ ያየን እንደሆነ ይሄ እንግዲህ በሚሊዮን ብር ሲገመት አዲስ አበባ ላይ የ2008 ነው ያለው እስካሁን 6 ቢሊዮን 147 ሚሊዮን ነው የሚለው አዲስ አበባ ላይ ተቀማጭ አዲስ አበባ ላይ ከዛ ዝቅተኛው እንግዲህ አዲስ አበባ ላይ ብቻ ማለት ነው። አዎ ከዛ በኋላ ኦሮሚያ እንግዲህ አዲስ አበባን ስንት ጥፍ የሆነው ቦታ ማለት ነው ስፋቱም እና የህዝብ ቁጥርም እዛ ጋር ሁለተኛ ደረጃ የተቀመጠው ደግሞ 345 ሚሊዮን ብቻ ነው። ከስድስት ቢሊዮን ሁለተኛው አሁን አፋር፣ አማራ፣ በኒሻንጉል እንደውም ወደ ዜሮ ነው ለማለት ነው። ማለት አላስቀመጡም፣ ምንም አሃዝ አልተቀመጠም እዚህ ላይ። የፕሮጀክቶች ቁጥር አዲስ አበባ ላይ 755 ነው። የገንዘቡ መጠን ነገርኩሽ 6 ቢሊዮን ነው። ይሄ እንግዲህ የሁለቱ የውጭም የአገር ውስጥም ኢንቨስትመንት እና የካፒታል መጠን ድምሩ ነው። በምን በ2008 ብቻ። አዎ እና ከዛ በኋላ የአፋር 16 ሚሊዮን፣ የሚቀጥለው የአማራ 13 እንዲህ ያለ ይወርድ ሚሊዮን። አዎ ይኸውልሽ የአዲስ አበባ ብቻውን 6 ቢሊዮን ነው። ከዛ ቀጥሎ ማውራሽ ያለው 13 ሚሊዮን ነው ምልሽ። ከዛ ቀጥሎ የኦሮሞ ደግሞ እንግዲህ የ 345 ሚሊዮን ነው። እንግዲህ በቦታው ስፋትና በምን ያየ ነው። አዎ እንዲህ ያለ ብቻ የመጨረሻው 02 ዜሮች ሶማሌ ሪጅን 0 የበንሽንጉል ዝር 0 ይላል። ይሄ ደግሞ የ2008 ብቻ አይደለም። ይሄ ምንድነው የ አሁን ይሄ የሱ ላይ መጨረሻው አመት ላይ ስላተኩርኩ ነው እንጂ ያ 2003 4 5 6 7 8 ተሻለ የምትልበትን አመት ነው የነገርከን 2008 አይደለም። አሁን የመጨረሻው ማለት እንግዲህ ለየተሻሻለ አይደለም ሄደው ያበዛ ነው ሄደው። አዎ ስለዚህ እንደዛ ነው። በሌሎቹ ማመድ ደግሞ እንደዚህ ወደዚህ ወደ አዲስ አበባ ያተኮረ በሞላ ብንደምረው ማለት ነው እንግዲህ ይሄም እንግዲህ ከ97 ጀምሮ ነው የሚጀምረው በእኛ አቆጣጠር። ከ97 ጀምሮ እንግዲህ ሁለት ቁጥሩ ያው በሞላ ወደ አዲስ አበባ ያዘነበለ ነው። አማራ ሪጅን ላይ ደግሞ ወደ በ97 ላይ 810 ሚሊዮን የደረሰበት አለ ማለት ነው። በአንድ ጊዜ ብዙ ነገር ተደርጓል ማለት ነው። እነዚህ በሞላ ያመላክታሉ ለማለት አይደለም ማለት ምክንያቱም ይሄ ካፒታልና ኢንቨስትመንት ነው የሚያወራው። ስለዚህ ጅምሩ በ97 ከፍተኛ ከነበረ አሁን የዛ ፋብሪካ ተነስቶ ተንቀሳቅሶ እያለ ባለበት ጊዜ ቁጥሩ ትንሽ ሊሆን ይችላል ልልሽ ነው። ስለዚህ እሱን ለማመልከት ግን ይሄ ኢንቨስትመንት ግን አዲስ ዲቨሎፕመንት ማለት አዲስ ልማት አዲስ ጅምር ላይ ኢንቨስትመንት እያለ የምንቆጥራቸው ከአመት አመት የመጡትን ለማለት ነው። እና በአጠቃላይ በሞላ አሁንም በፊት በኃይለ ሥላሴ ጊዜ የጀመረው የአዲስ አበባን አካባቢ ላይ ያተኮረ የመጠቅጠቅ ነገር በዚህ በኢንዱስትሪያላይዜሽን ደረጃ አንደኛ። አሁን ምንድን ነው እዚህ ውስጥ እንግዲህ ወደ በኋላ ስትሄጅ ደግሞ ምን ላይ ነው የሚውለው ያለው ምንድን ናቸው ኢንቨስትመንቶች ምናምን የሚለው ላይ እነዚህ ናቸው ቅድሚያ ይሰጣቸው ይገባ ነበረ ወይ? አሁን ለአዲስ አበባ ቅድሚያ መሰጠት ነበረበት ወይ? ወይንስ ለምሳሌ የግብአቶች ያሉበት ቦታ አጠገብ መሆን ነበረበት ወይ? ወይንስ ተፈላጊነት ወዳለበት ቦታ መጠጋት ነበረበት ወይ? አቀማመጡ ምን ይሄ ነው እንግዲህ የኢኮኖሚክ ጂኦግራፊ የምንለው ነገር ማለት ነው። እና እቺ አንድ ማጣቀሻ ናት ለማለት ነው። እና የግል ባለሀብቱ ዋናው ሞተር በሚሆንበት ጊዜ ዝንባሌው ገበያው በደራበት የሰው ክህሎት ወደ ደራበት ወደ ተከማቸበት ወደ ተጠቀጠቀበት ደግሞ የስልጣን ወንበር ያለበት አካባቢ ጋር ሆኖ ለብዙ ድርድሮች የሚያመቹት ቦታ ላይ እነዚህ እነሱ በሞላ ይቆጠሩና ዝንባሌውን ወደዛ ያደርጋል ማለት ነው። ያ ግን ወደ ተዳራሽነትና እንዳለ ያገሪቷን ባህሩን በሞላ ወደ ላይ ከፍ የሚያደርግ አይነት አሰራር የማድረጉ በተለይ በእኛ ሀገር ባለው ከባዱ ድህነት ምንድን ነው በዚህ የተገኘውን ግንባታና እድገት እና ልማት የምንለውን ነገርና ክምችቱን በሌላው ቦታ ላይ በመነፈጉ ምክንያት ወደ ኃይለኛ መንግስት የመንግስታዊ ወጪ ይወስደናል ማለት ነው። አዎ ስለዚህ ምንድን ነው እነዚህ በሚዛናዊነቱ እና ዘላቂነቱ
በጣም ያጠይቃል ማለት ስለዚህ የመንግስት ድርሻ እዚህ ላይ ዋና በጁ ያሉትን ምክንያቱም እንደምታቂው ይሄ ሁሉ ባለሀብት የጨርቃጨርቁ የምንም የመሰረተ ልማቱም የምናም ሁሉም ይጠቀምበትን ነገር በመላ እንዲሁም ደግሞ ዋናውን የተለየ ከፋብሪካ ከማኑፋክቸሪንግ ከፋብሪካ ከምናም ጋር የተያያዙትን ነገሮች በመላ በብድርም በውጭ ምንዛሬ ማቅረቦት በመሬት አቅርቦት በሁሉ ነገር ሁሉ ነገር ከህዝብ ነው የሚመጣው ያለው ከመንግስት ነው የሚመጣው ከሌላ አይደለም የግል ባንኮች የምኖች በዛ ላይ ትንሽ ነው ድርሻቸው ስለዚህ ይሄንን በሚያደርግበት ጊዜ ግን እዛ ላይ ያቺ ያድሎ መብቷ አለ የምኑ ላይ ያድሎ መብቷ እና እቺ ማለትም የማስተባበር የማቀነባበር ቅደም ተከተል የማስከተል እና የማዳረስ የሚባለው ነገር ላይ ሚናውን እንዲስት የሚያደርገው ኃይለኛ ጉልበት ይመጣል ስለዚህ እቺ አንደኛዋ የከሌሎች ሀገሮች ይሄ በጣም አፍሪካ ውስጥ በመላ አቢጃን አክራ ናይጄሪያ ሌጎስ ወዘተ ይያልን በየአገሩ በመንሄድ በቀኝ ግዛት የጀመሩት ዋና ከተማዎች የፖለቲካም የንግድም የኢኮኖሚም አካል ሆኑና እዛ ውስጥ የመጠቅጠቁ ነገር አንደኛው ጸረ ልማት እና ጸረ እድገት እንዲሁም ደግሞ ድነትን ለመቅረፍ ያቃተበት ዋናው ምክንያት ተብሎ ከመጠቀሱት ምክንያቶች ስለሆኑ እነዚህ ነገሮች እንደገና ይደገማሉ ያሉት እኛ ጋር በሚለው ነው እንግዲህ ዋናው ትኩረቴ ከዚህ ጋር ያያዛላቅም ግን እንደው የነጋድራስን አንድ እዚህ ውስጥ ብናይ ደስ ይለኛል የሚበላውንና የሚለብሰውንም ያጣደሃ የተወለደበትን ሀገር የሚወድበትን ምክንያት ያጣልና ለሀገሩ መንግስት ቢበረታ ወይንም ቢጠፋ ግድ የለውም ስለዚህም መንግስት የሚጠቀምበት የሀገሩ ሀብት በጥቂት ሰዎች እጅ ሲሰበሰብ አይደለም የሀገሩን ሀብት በመላው ህዝቡ ሲከፋፈለው ነው እንጂ የሀብተሞች አኗኗርና የሰራተኛው ድሃ አኗኗር አይነቱ እንበለመጠን የሚራራቅበት ሀገር መንግስቱ ከጥፋት አፋፍ እንደደረሰ ያስረዳል የኢትዮጵያንም ህዝብ ሁኔታ ብንመለከት እንደዚሁ ያለ ጥፋት እንዳይደርስ ያስፈራል በአንድ ፊት ንግደው የሚያድሩት የውጭ ሀገር ሰዎችና ለህዝቡ አንዳች ጥቅም ሳይሰሩ ድካሙን እየቀሙ አንዳንድ ሹማምንት ደህና ደህና ቤት እየሰሩ እያጌጡ የተመቸ ኑሮ ሲኖሩ እናያለን መደምደሚያ ሁሉ ሰደውና ባንዱ ቤት ጌትነቱ እየበዛ ሲሄድ ባንዱ ቤት ድህነቱ እየሰፋ ይሄዳል የጎጆውንና የአዲሱን ግንብ ቁመት ብናስተያይ በሀገራችን ድሃ ጌታ እንዴት እንደተራራቁ እየተራራቁ እንዲሄዱ ይገልጹልናል ይህ ግን ለመንግስት ክፉ ምልክት ነው ይህም ክፉ ነገር እየሰፋ እንደሄድ መንግስት ህዝቡን በስራ እንዲያሰለጥን ያስፈልገዋል ይላሉ እዚህ ጋር ጥሩ ምሳሌ ነው ያላቀም አዎ ይሄ ነው እንግዲህ አሁን እሳቸው የሚያወሩት እዚህ ላይ ስለ ምርታማነትና ስለ የሀብት ክፍፍል ከምርታማነት ጋራ አብሮ መሄድ አለበት የሚለው ነው እና እንግዲህ ምንድነው አንደኛው ያው አደጋውና ስጋት ነው የሚያሳዩት በዚህ ላይ ስለዚህ የአንድ መንግስት እንግዲህ ሳቸው መንግስትን አስተዳደር ብሏል መጻፉን የሰየሙት አዎ ስለዚህ አንድ መንግስት በልማት በአገሪቷ ስልጣኔና በአገሪቷ የውቀት የማከማቸት እነዚህ የሀብት አይነቶችን ማከማቸት በፊትም ደግሞ ስለ ብዝሃ ህይወት ስለምን ያወሩት እና ስለ ተፈጥሮ ደግሞ መሬት የሰጠችውን የሚሉት ነገር አለ ስለዚህ እነዚህን በሞላ የማጠራቀምና ያጠረቃቀሙ አይነት ቅድም ያሳየነው ምሳሌ ወደ በፊትም በአጼ ኃይለ ሥላሴ ጊዜ የጀመረው በሸዋ ውስጥ ብቻ ሀብት አይነቶች ብዙ የመጠቅጠቅ ወጣ ስትይ ደግሞ ወደ ዜሮ የመውረድ ሸዋ የተባለበት ምክንያት ምንድን ነው የሸዋ ከአዲስ አበባ ጋር በነበረበት ማለትም እነዚህ ዘመናዊ የሚባሉትን ይህን ሁሉን ነገር ነው ማወር ያለሁት እና ዘመናዊ የሚባሉትን የፋብሪካ የምናምን አይነቶችን እስከ አርሲ ድረስ ከምናምን ድረስ አይደለም በዛን ጊዜ ግን ሸዋ ጠቅላይ ግዛት እነዚህ ለሌሎች አዲስ አበባና አካባቢ ብቻ አይደለም ኢቭን ሸዋ ውስጥ ደግሞ በፋብሪካ በምናምን ደረጃ ደግሞ የሚጀመሩ ነገሮችን ወደ ሸዋ አካትቶት ነበረ ማለት ነው ሸዋ ጠቅላይ ግዛት ይባላል ያን ጊዜ ስለዚህ በአሁኑ የሰሜን ሸዋ ምናምን በምንለው በአሁኑ አይደለም የምናወራው በዛን ጊዜ ግን ሸዋ የሚባለው አካባቢ ድንበሮቹ በጣም ወደ ታች የተለጠጡ ነበሩ እና ያንን ደግሞ በተደረገበት ጊዜ ደግሞ የሌሎች አስፈላጊ አምቦ ምናምን እንግዲህ ሁሉ ሸዋ ውስጥ ናቸው አሉ እነዛ ውስጥ ሌሎች ዘመናዊ ተቋማትና ምናምን ጅምሮች አሉ እነዛን በሞላ ይጨምራሉ ስለዚህ እነዛን ለምደምሮ በሞላ ግን ተጠቃሚው ወደ አዲስ አበባ ያዘነበለ መሆን ከሱ ጋር እንግዲህ ያው ይሄንን አይነት አቅርቦሽ ነው ያለው አናሊሲሱ በዛን ጊዜ የሚያሳየው በተለይ ቆይቶ በ80 ላይ በደርግ ጊዜ ነው የወጣው ሙላቱ እብነህ የሚባለው
የአሜሪካን ያለ የዚህ የኢኮኖሚክ ጂኦግራፊ ሊቅ ነው። እሱ ቆንጆ ጥናት በኢትዮጵያ የሀብት ክፍፍል ላይ በጂኦግራፊ ላይ የተመሰረተ በጣም የተሟላ ጥናት አካሂዶ ነበረ። እና እዛ ላይ የሚያስጠነቅቀው ደግሞ ተመሳሳይ ነው። ምክንያቱም ልማቱ፣ ትምህርቱ፣ ዩኒቨርሲቲው ምን ሁሉ በአሃዝ ነው እሱ የሚያሳየው። በተቋማት ቁጥር፣ በፋብሪካ ቁጥር፣ በምን አድርጎ በነበረው የአካባቢ ክፍፍል ነው እንጂ በከተሞች አይደለም የሚያከፋፍላቸው። እና ሁሉም እዛ ውስጥ አዲስ አበባም ጭምር እዛ ውስጥ ናት ማለት ነው እንግዲህ። አዎ። ስለዚህ የከተማ ማወቃቀሩ፣ የከተማ ልማቱ ምኑም እዛ ውስጥ ነው የተዘገሰገው። ስለዚህ እሱ ሁሉ እና ከዛም ውጭ ደግሞ በገጠርም እንኳን ይሰራ ከተባለ በተለይ ፋብሪካዎች ምኖች እሱ ሁሉ የሸዋ ጠቅላይ ግዛት ውስጥ ነው እያለ ይሄ ይቀጥላል። እስከ ደርግም ጊዜ ምናምን ይቀጥልና አሁን ባለው ሁኔታ ላይ በስልጣን፣ በፖለቲካ ስልጣን፣ በሌሎች የመንግስት ማለትም የበጀት አከፋፈል፣ በትምህርት አቅርቦት፣ በአገልግሎት አቅርቦት እንዳልነው ቅድም በቴሌኮም በመንገድ አቀራረብ ላይ አሁን ተዳራሽነት አለ። አሁን ግን የህዝብ አሰፋፈርና የአዳዲስ የማኑፋክቸሪንግ ማለት ነው ኢንዱስትሪ አቀራረብ ላይ ደግሞ አንደኛ ነገር በአይነቶቹ አሁንም ውሱን ነው እና ከሀገሪቷ ደግሞ የተፈጥሮ ማለት እምቅ የተፈጥሮ ሀብት ጋራ የተያያዘ ያልሆነበት አመጣጥ አለ ለማለት ነው። እና ስለዚህ ከግብርና ማንስቶ ከምንም ብለን ወደዛ ያዘነበሉ ነገሮች አሉ ማለት ነው። ስለዚህ እነዚህን ነገሮች ማለትም በግምት ውስጥ የሚያስገባ ነገር እንዳለ ለማስረዳት መኖር እንዳለበት የመንግስት ማለት ውሳኔ አሰጣጥና የአስተዳደር ስልቱ ከልማትና ከምርታማነት እንዲያያዝ ከተፈለገ ይህንንም ያስተዋለ መሆን አለበት የሚል ነው። እርግጥ ብዙዎቹ ወደ አዲስ አበባ አካባቢ የሚቀርቡበት ምክንያት አላቸው። የኃይል አቅርቦት አንዱ ነው። በተለይ ደግሞ ወደ ውጭ የመላክ ነገር ከመጣ ወደ አዲስ አበባ ትምችም አዲስ አበባ ቀረቤ ማለቱ ነገር ሊሆን ይችላል ብዬ አስባለሁ። ግን ይህንን ያጋደለውን ነገር ሚዛን ሊሰጠው የሚችለው የመንግስት አትኩሮት ነው እንዳልከው። አዎ። እና እንግዲህ ይሄ አሁን ምንድን ነው አንደኛው ለምሳሌ ባለፈው ጠቅሰነው ነበር። ለምሳሌ የፋብሪካ ደረጃዎች አወቃቀር ወደ አልባሳት ለምሳሌ በምንሄድበት ጊዜ ከጥቃቅና የሚባሉ አንስተን እነሱን በማባዛት የአልባሳትን ጥራትም ስራ ፈጠራውንም ብዛቱንም ማሳደግ ይቻላል። ግን ትኩረታችን የአገር ውስጥ ፍጆታ ላይ ሲሆን ፍጆታ ላይና ሁለተኛ ደግሞ ያ የስራ ፈጠራውንና የሀብት ክምችቱን በየአካባቢው በጂኦግራፊ አቀማመጡም ሆነ በየሰፈሩ ለማዳረስ ከጥግስ ከጥግ ለማዳረስ አንድ ባለ ቢሊዮን ብር ግዙፍ ፋብሪካ ወይም ሰፈራ ከማድረግ ከመጠቅጠቅ አንዳንዶቹ የፋብሪካ አይነቶች አንደኛ ትኩረታቸው የአገርን ምርት ለአገሩ ተጠቃሚነት፣ ያ ተጠቃሚነት ደግሞ ከባባድ መሰረታዊ ፍላጎትን የሚያሟሉትን ነገሮች እንደ ልብስ፣ እንደ ቤት፣ እንደ ምግብ፣ እንደ ውሃ አቅርቦት የመሳሰሉትን ነገሮችን ቶሎ የሚያሟላ መሆን አለበት። አገር ውስጥ በጣም ብዙ የሚገቡትን ለምሳሌ ወረቀት ምናምን የመሳሰሉትን የሚያስገባ ምክንያቱም ተማሪው ምንም እስካሁን ከወረቀት ጋር የተያያዘ ነው። ስለዚህ እነዚህ ነገሮች ላይ ያነጣጠረ ይሆንና እነዚህ ለመስራት ምን አይነት ናቸው፣ ግብአቶቹ የት ነው ያሉት፣ እነሱ ግብአቶቹ ደግሞ በተቻለ መጠን ከሀገር ውስጥ ለማድረግ ለምሳሌ ዋናው የወረቀት ዋናው ግብአት ዛፍ ነው አይደል? ስለዚህ የደን ልማት ከዛ ጋር የተቀናበረ መሆን አለበት። እንዲሁ ምንድን ነው ጫካዎች እና የዛፍ ሽፋን ምናምን ማስፋፋት ብቻ ሳይሆን በጣም ሚዛናዊ የሆነ የምርት ምንጭ ይሆናል ማለት ነው። ከነዛ ጋር ፈጠራውም ከዛ ጋር የተያያዘ መሆን አለበት። በዛውም ደግሞ የዚህ የደን ልማቱ ደግሞ በዛው ጋር ይሄዳል ማለት ነው እንጂ እኛ ጋር አሁን ለምሳሌ ለእንጨት ምርቶች ትኩረት ተሰጥቷል እና አነስተኛ እና ጥቃቅንም የሚመረቱት በአብዛኛው የእንጨት ምርቶች አሉ። አዎ። እነዚህ እንግዲህ ተዳራሽ ናቸው። ግን የእንጨት ምርቱን ደግሞ የእንጨት ለማቀላጠፍ አቅርቦቱን ደግሞ በጣም ለማቀላጠፍ ደግሞ የደን ልማቱን በብዙ አይነት ማስፋፋት አለበት። በእንጨት ጋር የተያዘውና ደግሞ ካለ እንጨት ደግሞ ከደን ላይ የሚመረቱ ደግሞ በርካታ ነገሮች አሉ። ባለፈው ጊዜ ለገበሬው ለምሳሌ ደን እንደ ግጦሽ ቦታም ያገለግላል። እንዲህ እያልን ብዙ ነገሮች ያልናቸው ነገሮች ነበረ። ግን የመሬቱ ደግሞ እንክብካቤና በተለይም የውሃ ማቆር የምኑ ችሎታ እና የተፋሳሾች ልማት እንዲሁም ደግሞ አሁን ደግሞ በሚሰሩት ግድቦች ደግሞ ደለል የሚንከላከለው የዛፍ ተከላውን
በየአገሩ በማስፋፋት ነው። እነዚህ ስለዚህ አሁን እነዚህ ለክ እንደ ፋብሪካ ኢንቨስትመንት ይፈልጋሉ። ከዛም ግን የመንግስት ኢንቨስትመንት ነው። ምክንያቱም እንደ መሰረተ ልማት ለናያቸው ያስፈልጋል። ምክንያቱም ህዝባዊ መሆን አለባቸው በግድ። ምክንያቱም 20 አመት ዛፉስ ከመያድግ የሚጠብቅ በራፍ የለም። ለዛም የሚያበድር የለም፣ ለዛም የሚያርግ የለም። ነገር ግን እሱ ስራ የተብሎ በተቀጠሩ ሰዎች ደኖችን በአገሩ በመላ ሰፊ ድርሻ ተሰጥቷቸው በመንግስት መሬት ቀርቦላቸው ተከለሎ የሚሰሩበት ሁኔታ ግን ያ በሚደረግበት ጊዜ በአካባቢው ያለው ሰው ደግሞ ተጠቃሚነቱ የሚዋስተና በርሻም በምንም ያለው ተጠቃሚነት የሚያራምድ መሆን አለበት። ይሄን ምልበት ምክንያትና ምንድነው እዛ ላይ በቀላሉ የመንግስት በጀት ላይ ብቻ የተመሰረተ አካሄድ ማለትም ምኩልነትን ለማምጣት በየአመቱ በፎርሙላ ለየ ክልሉ የሚቀርብ የባጀት አመዳደብ አለ። አዎ ለምን ወደ ኋላ ለቀሩት ያደላም እንዲሆን ተደርጎ የተሰራ ነው። ነገር ግን ከሱ ጋር ደግሞ ተያይዞ ያ ባጀት እንግዲህ ምን የመንግስት አገልግሎትን ብቻ ላይ ያተኮረ ቢሆንም ከዛ ጋር ደግሞ ተያይዞ ደግሞ አገራዊ የሆነ ራስን የቻለ የቤት አቅርቦሽ የከተማ ልማትን በሚመለከት ምን በሚመለከት ሁሉም ጋር እኩል የሚዳረስበትን አይነት የመንግስት ኃይለኛ ግፊት ያስፈልጋል ማለት ነው። በዛ ደረጃ እንግዲህ ኢትዮጵያ ውስጥ በጣም ጥሩ የሚባለው እና ጥሩ ጅምር የሚባለው የትምህርት አቅርቦት ነው። ከታችኛው እስከ ላይኛው ድረስ ማለት ነው፣ እስከ ከፍተኛው ድረስ። እነዚህ ግን አወቃቀራቸው አሁንም ቢሆን ባለፈው ጊዜ እንዳልነው የገጠር ትምህርት ቤቶቹ በጥራታቸውና በኳሊቲያቸው በተለይ ደግሞ በትምህርት ቤቶቹ አገነባብ አንስቶ በዛ ላይ ደግሞ መምህራን ያን ቦታ መርጠውና ደስ ብሏቸው እንዲኖሩበትና እንዲሄዱ የሚደረገው ማበረታቻ ኃይለኛ ኢንቨስትመንትና ኃይለኛ ድጋፍ ይጠይቃል። እና ያ ደግሞ የትምህርቱ የጥራቱ ዋናው እንትን ነው። እና ስለዚህ በብዙ ነገር አቅርቦቱ መስተካከል አለበት ማለት ነው። ግፊቱ እሱ ደግሞ እንደ ምርት መቆጠር አለበት። በጣም ብዙ ግብአቶቹ ምርቶች ናቸው ለማለት ነው። ቤት አቅርቦቱ ምኑ ምኑ ምኑ። አንዳንዱ ደግሞ ማለትም እንደ ከለም አይነት ልማት ጋር የተያያዘ ነው። ለም ልማት ልንለው እንችላለን፣ አረንጓዴ ልማት ምናምን ይባላል። ግን ለም የሆነ ለምሳሌ ትምህርት ቤቶች አገነባብ ላይ የግቢው አያያዝ፣ የሜዳዎቹ አቀማመጥ፣ የቤቶቹ አሰራር እነሱ ከአካባቢው ላይ የተመሰረቱ ከሆኑና ግቢዎቹ በጣም አመርቂ የሆኑ በአካባቢው ግብአት በአካባቢው ችሎታ የተሰሩ ነገር ግን የተሟሉ ሆኖ ሊሰሩ እንዲሁም ደግሞ ለሌሎች ለመምህራኖችም ለምኖችም የሚቀርበው አቅርቦት የመንግስት አቅርቦት ነው። ሆኖም ግን በጣም ኃይለኛ የስራም ፈጠራ የምርትም አይነቶችን የሚቀበል አይነት ለማድረግ ነው። እርስ በርሱ ተደጋጋፊ ሆኖ እና እዛ አካባቢው ጋር በጣም ኃይለኛ የምርታማነትን እንትን የሚል ነው። እሱ ላይ የምግብ አቅርቦች ደግሞ ከትምህርት ጋር ከተገናኘ በጣም ከፍ ይላል። ሌላው ያው ለአካባቢው ለሚገኙ የሙያ ትምህርት ቤቶች፣ የስልጠና ጣቢያዎች የገበሬው መሆኑ የምናምን እነዚህ ባለፈው እንደተመለከት ነው ጥራት ያለው ደግሞ እድሜ ልክ የሚቆይ ማለት የእድሜ ልክ እና እንደ ተፈላጊነቱ ለየአምራቹ የሚቀርብ የትምህርት የስልጠና አይነቶችን የሚያመቻቹ ደግሞ የቲቤቶች የምኖች የማስፋፋት አለ። እዛ ላይ የሚደረገው ዋናው ኢንቨስትመንት የሰለጠኑ ከውጭም ድረስ ቢመጣ አይቆጭም፣ በውጭ ምንዛሬ እንኳ ቢመጣ አይቆጭም። ምክንያቱም እርሾ መጀመሪያው ጅምሩ ላይ የሚሰጠው የትምህርት ጥራት መምህራንንም ያራባል በዛ ልክ። ከዛ በኋላ ነው እነሱ ያንን ጥራት ከፍ አድርገው ይዘው የሚቀጥሉበት የሚገሰግሱበት ማለት ነው። ስለዚህ እነዚህ አቅርቦቶች አይ ይዳረስ አይ ይበቀዋል የሚል ነገር ከተባለ እጅግ በጣም የተስፋፋ ስምንት ትምህርትም ቢሆን መጨረሻ የኢንዱስትሪውን ሊመራ እንዲሁም ኢንዱስትሪውን ሊያሳካ የሚችልና ወደ ራስ መቻል የሚያሸጋግረውን አካሄድ ሊስተው ይችላል ማለት ነው። ሌላ በዓለም አቀፍ በተለይ በእርዳታ አወቃቀር በሚመለከት ይህን እንደገና መልሶ ይጠቅሰዋል ማለት ነው። አገሮች ወደ ኢንዱስትሪ እንዲሸጋገሩ ወደ ስር ነቀል የድህነት ቅነሳ እና ዘላቂ የሆነ የድህነት ቅነሳ አያያዝ እንዲኖራቸው ከውጭ የሚደረገው እርዳታ እነዚህን የቴክኖሎጂ እና የትምህርት አቅርቦቶችን የሚያካትት መሆን አለበት። እና ይህን ድጋፍ ደግሞ
መስጠት ግዴታ አለባቸው ለራሳቸው ቆንጥጦ መያዝ የለባቸውም የሚል ውስጥ የተካተተ ደግሞ እነሱን የሚያዝ ማለት ነው ለጋሾቹን በዚህ አይነት እርዱ የሚል አለ። ስለዚህ አሁን ይሄ ባለማቀፍ በውል መቀመጡ ትልቁ ጥቅም እንደነው አሁን ኢትዮጵያ በውስጥ ያሉት አካሄዳቸው አሁንም የበፊቱን በተለይ የዓለም ባንክ ጥናቶች በመወላ የሴፍቲ ኔት ማለትም የእርዳታ በተለይ የከተማ ልማት ላይ ለምሳሌ አሁን በጣም ያስፋፉት የብድርም ምንም አይነት ወጣቱን ወደ ስራ ለማሰማራት ሆነ ከተማ ውስጥ ያለውን ድህነት ለመደጎም በገጠር ላይ የተጀመረውን አይነት የልገሳ አይነት አቀራረብ እንዲሁም ደግሞ ስራ ከመፈታ የሚል አይነት አቀራረብ ላይ ያተኮረ እኛ በብርና በራሳችን አቅም መስራት ምን ይችላልቸው ነገር ላይ ያተኩርና የነሱ ደግሞ የዶላር አቅርቦት ትልቅ ሆኖ ሳለ ግን ትኩረቱ ከዚህ ከሀገራዊ ክህሎትና የጥራቶችና የከባባድነታቸው ጋር የተያያዘው አቀራረብ ዘላቂ በማይሆን አይነት ነው የቀረበው ለማለት ይቻላል። ይሄ ውሉ ጥቁስ ነው አዲስ ነው ግን ውሉ ደግሞ ሊተከስና በዚህ መሰረት ነው ከሆነ ወዲያ ምን በደራችሁ ለገሳም እንቀበለው አገልግሎታችሁ ምን ከበዚ ነው ይሄንን መታማለ ብሎ ደግሞ የኢትዮጵያ መንግስት ብቻውን ሆኖ ደግሞ ከራሱ ሊቃውንት ከራሱ ህዝብ ጋራ ደግሞ ተመካክሮ ጽፎ በዚህ አይነት አግሩ ብሎ ያንን ደብዳቤ ነው ማቅረብ ያለበት። አዎ ያንን ያስችለዋል። እንግዲህ ሚዛን በዚህ ውይይት ያላነሳናቸው ጉዳዮች አሉ። የከተማን ጉዳይ አንስተሃል። ከከተማ ጋር ያሉትን ነገሮች በዝርዝር አልተወያየንባቸውም። ተመልሰን እንመጣለን ወደሱ። አዎ እንግዲህ ምንድነው እንደሚባለው የኢንዱስትሪ ልማት አወጣጡ እንዲሁም ደግሞ የከተማዎች አወቃቀሮች በተለይ በግብርና ላይ በዝቅተኛ የግብርና ደረጃ ላይ ባሉ አገሮች ላይ የከተማ አወቃቀር ለዛ ለገበሬው መመቻቸትም አለበት። እንዲሁም ደግሞ ገበሬው ደግሞ ለከተማ የሚያቀርባቸው ነገሮች ደግሞ እንደ ገበያው ሆኖ ማገልገል አለባቸው ይቀበብሉ በእንደዛ መሆን አለበትና የከተማዎች አወጣጥ እና የከተማዎች ደረጃቸው አቀማመጣቸው ከዛ ከጂኦግራፊያዊ ሆነ ተዳራሽነት ጋራ የተያዘ ነገር ስለሆነ ለብቻውን አንስተን ማውራት አለብን እንደገና እናነሳው ነገር ይሆናል በሚቀጥለው። የዛሬው ግን ያው ኢንዱስትሪ ላይ እንግዲህ መቼም አንዳንድ ነገሮችን ተከሳርገናል። የጉድለ ነገር ካለ በሚቀጥለው እንመለስበታለን። አድማጮች ጥያቄ መላክ ይችላሉ። ጥያቄ ካላችሁ ቀደም ብሎ ያቀረብካቸው ውይይቶች መነሻ አድርገው ከእንግዲህ በኋላ ይበልጥ ቢብራሩ ብለው የሚሏቸው ነገሮች ካሉ ጥያቄ ቢያቀርቡ በጣም ደስ ይለናል። የዛሬውን በዚሁ እንደመድማለን። ሌሎችም ደግሞ እንደዚሁ እዚህ ውይይት ላይ መሳተፍ ይገባናል። እኛም ሀሳባችንን መግለጽ እንፈልጋለን። እሱናው ምክንያቱም እናበረታታለን። እንዲያውም ዋና ወደ እሱ ለመሄድ ነው ዋና ሀሳባችንና ያው አሁን ብዙ ቁስቀሳ እንዳደረግን ተስፋ አለኝ። ሀሳብና አስተያየት ካላችሁ በውይይታችን መካፈል ይቻላል። አቶ ሚዛነ ክርስቶስ ዮሐንስን በጣም አመሰግናለሁ። እናንተንም አድማጮች ቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ ሸገር ካፌ ሸገር ካፌ ሻይ ቡና ትሉ አይ ቡና ትሉ አንድ